ተነስቷል ተነስቷል የመቃብር ደጃፍ ተከፍቷል ድንጋዩ በሩ ተንከባሏል ከፈኑ ብቻ ነው አስክሬኑ የታል በእውነትም ኢየሱስ ተነስቷል በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ ውድ የአኖይንቲንግ ቻናል ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ሁላችሁንም ሰላም ሰላም እላችኋለሁ እስቲ ለጌታ እልልታ አምጡ ሁላችሁም ሉቃስ 24 ከ1 ጀምሮ እስከ 5 ድረስ ያለውን ቃል ሁላችሁም መጽሐፍ ቅዱሶቻችሁን አውጡ ሃሌሉያ አሜን ሉቃስ 24 ከ1 ጀምሮ እስከ 5 እንዲላል ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ ድንጋዩም ከመቃብሩ ተንከባሎ አገኙት ገብተው የጌታን የኢየሱስ ክርስቶስን ሥጋ አላገኙትም ነርሱም ሲያመሰግኑ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ ነርሱ ቀረቡ ፈርተው ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አላቸው ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ተነስቷል እንጂ በዚህ የለም ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ተነስቷል እንጂ በዚህ የለም እስቲ አንድ ሰው ጮክ ብሎ ተነስቷል እንጂ በዚህ የለም ይበል የመጀመሪያው የትንሣኤ ምስክሮች የእግዚአብሔር መላእክቶች ነበሩ እስቲ አንድ ሰው ጮክ ብሎ ተነስቷል እንጂ በዚህ የለም የሚገርመው በዚህ ቃል ላይ እነኚህ ቅዱሳን መላእክቶች ከሚሉት ነገር በላይ የሚያስደንቅ ነገር ተናግረዋል ሕያውን ከሙታን መካከል ስለምን ትፈልጉታላችሁ እኔ ስለሞት ልንገራችሁ አሁን ብዙ እየገባኝ መጣ ማለት በሚታየው ዓለም በብዙ ወደ ውስጣችሁ ሲመጣ ነገራችሁ እየበሰለ የዚህ የምድር መጨረሻ ተስፋ በደንብ እየገባችሁ ሲመጣ ስለሞት በደንብ አንደርስታንድ ማድረግ ትጀምራላችሁ ሞትን ማስቆም የሚችል ወይም የቻለ ሰው ወይም ፍጥረት ወይም ሁኔታ ሲስተም እስከ ዛሬ ድረስ አላየሁም ማንኛውንም ጀግና ሞት ኢዝሊ ሰውን በቀላሉ ሰብሮ ሄዷል ሞትን መታገል ማንም ፍጥረት አይችልም ሳይንስ የትኛውንም ያህል ቢረቅ የትኛውንም ያህል በቴክኖሎጂ ሄድ ኩቢል እስከ ዛሬ ድረስ ሞትን ዲፋይን ማድረግና ስለ ሞት አቋቋምና ወይም ማቋረጥ የሚችሉበት መንገድ አሁንም እየተመራመሩ አልገባቸውም ጣጥ ካለ ቀጥ ነው በቃ ከዚህ ቦዲ ውስጥ ወይም ከዚህ አቋም ውስጥ ሰው ሲወጣ ወይም ሲሞት ማንንም ሰው ማስቆም መከልከል አልቻለም አሁን አንድ ሰው ከዚህ ወጥቶ ቤተሰቡ ላይ ከበድ አደጋ መጥቶ መርዶ ቢረዳ ከማዘን ከማቀርቀር ለምን ከሚባለው ጥያቄዎች ምንም ማረጋ አይችልም ሪቨርስ ማረጋ አይችልም ፍጥረት ዓለም ለውና ከተዘጋ ግራንድ ንጉስ ነበረ ዓለም ሁሉ እንዲያውቀው የተለያየ ሃይማኖቶች እንድትረዱት ኦ ማይ ጋድ ብዙ ሃይማኖተኞች እንዲያውቁት እንዲረዱት የሚያስፈልግ
የብዙ ሃይማኖት መሪዎች አሁንም በመቃብር ውስጥ አሉ። ሞት አሸንፏቸዋል። ከሞት በላይ እንዳይወልዱ ሁኔታ ሲነግረን አሁንም መቃብር ቦታ ሄደን بنፈልጋቸው እናገኛቸዋል። ብዙ ትልልቅ ሃይማኖቶች ተመስርተውባቸዋል የተባሉ የሃይማኖቱ ፈጣሪና ድራግ የተባሉት አሁንም ድረስ መቃብር ውስጥ አሉ። እኛ የመጣንበትን ወይም የተቀበልነውን እውነት ትክክለኛ እውነትና ህያው የሚያደርገው አሁን በመነግራችሁ ጀግና ባለ ታሪክ ነው። ዓለም ሁሉ ይስማ። ስሙ የጌቶች ጌታ፣ የአማልክቶች ሁሉ አምላክ፣ የነገስታት ሁሉ ንጉስ ኢየሱስ ክርስቶስ ይባላል። ስሙ የጌቶች ሁሉ ጌታ፣ የነገስታቶች ሁሉ ንጉስ፣ የአማልክት ሁሉ አምላክ ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ይባላል። ይሄ ጌታ፣ ይሄ ንጉስ፣ ይሄ አምላክ፣ ይሄ አባት ገደሉት ይላል መጽሐፍ ሲናገር። ሞተ ይላል። አሟሟቱን በመስቀል ላይ አድርገው ነበርና እስከ 9 ሰዓት ድረስ ሲያቃስት በመስቀል ላይ ሲያጣጥር ውሎ ደሙ ከውስጡ ካለቀ ከፈሰሰ በኋላ መጽሐፍ ሲናገር ሞታ አይልም ነፍሱን ሰጠ ይላል። ነፍሱ ከስጋው ከተለየች በኋላ በድኑን አንስተው ከፈኑት፣ መቃብር ውስጥ ወስደው አስቀመጡት። ምናልባት ሰዎች ወስደው እንኳን ወይም ሰርቀው የራሳቸው እንዳያረጉት ወይም የተለመደ ታሪክ ተሰርቷል እንዳይባል በትልቅ ድንጋይ ዘጉበትና ማህተም አደረጉበት ይላል። የእስር ኢየሱስ ተጠቅልሏል፣ ታስሯል፣ መቃብር ውስጥ ገብቷል። መግባት ብቻ አይደለም ተዘግቶበታል። እርግጠኛ ነበሩ ትንፋሹ ከሱ እንደተቋረጠ፣ በድን እንደሆነ እርግጠኛ ነበሩ። ዘጋክተው ካስቀመጡት በኋላ በሶስተኛው ቀን ለጉብኝት ሲመጡ የተዘጋው ድንጋይ ተከፍቶ ማህተሙ ዛው እንዳለ ተከፍቶ ዋሻ ሆኖ አገኙት። በዚያም አሁን የነገርኳችሁን የመጽሐፍ ቅዱስ ክፍል 24ኛው የሉቃስ መጽሐፍ ላይ ሁለት የሚያንጸባርቅ ልብስ የለበሱ በዛ የምስራቹን ተናገሩ። ህያውን እርሱ ሞት ይይዘው ዘንድ አይችልምና ህያውን ስለምን ከሙታን መካከል ተፈልጉታላችሁ? ብዙ የሞቱ ሰዎች መካከል ይሄንን ህያው ጌታ ሙታን መካከል መፈለግ አይቻልም። እርሱ ህያው ነውና በሙታን መካከል ሞቶ ሊቀር እንደማይችል ቅዱሳን መላእክት አስረገጡና እርሱ ምን ብሏል አሉ? ተነስተዋል እንጂ በዚህ የለም አሉ። ተነሱና ሁላችሁም ኢየሱስ ክርስቶስ ተነስተዋል፣ ኢየሱስ ክርስቶስ ተነስተዋል፣ ኢየሱስ ክርስቶስ ተነስተዋል በሉ ጮሁና ባካችሁ። አንድ ሶስት አራት አምስት ስድስት ሰባት አሜን። ተነስተዋል። ኢየሱስ ክርስቶስ ከሙታን መካከል ተነስተዋል። ህያው ነውና ሞት ይይዘው ዘንድ ስላልቻለ ኢየሱስ ተነስተዋል። መቃብሩ ባዶ ነው። የናዝሬቱ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ከሙታን መካከል ተነስተዋል። ዛሬም የእምነታችን ሁሉ መሰረት ያለው እዚህ ትንሣኤ ምስጢር ላይ ነውና ዛሬም እግዚአብሔር አምላክ እንድንናገር የሚፈልገው ትንሣኤውን ነው። እጆቻችሁን አንሱና ኢየሱስ ተነስተዋል በሉ።
ተናገሩ እንደገና ተናገሩ እንደገና ተናገሩ ኢየሱስ ተነስቷል ስሙኝ የኛ እምነትና መንፈሳዊ መረዳት ዜሮ የሚገባው በዚህ ትንሳኤ ጉዳይ ላይ ዝም ማለት የጀመረን ሰዓት ነው ወንጌል ራሱ የተጀመረው በዚህ የትንሳኤ እውነት ነው ሐዋርያቶችን ሰዱቃዮችና ፈሪሳውያኖች ከዚህ በኋላ በዚህ ስም እንዳይናገሩ ስለ ትንሳኤውም እንዳይወሩ ባስጠነቀቋቸው ጊዜ እኛ ሰውን ፈርተን እግዚአብሔርን ከማገልገል ወደ ኋላ አንልም ዝም እንል ዘንድ አይገባም አሁንም ትንሳኤውን እናገራለን ኢየሱስ ክርስቶስ አንድ ሰው አሜን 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 እልልታ ለጌታ ያምጣ ቁጭ በሉ ቁጭ በሉ አንድ ነገር ብቻ ልንገራችሁ በዚህ ዓለም ያለው ዋነኛው ጥል ምን ላይ ነው ካላችሁ ትንሳኤው ላይ ነው የኢየሱስ ክርስቶስን መነሳት ለመሸፈንና ለመደበቅ የሚፈልጉት የአጋንንት ወይም የጨለማው ዓለም ኤጀንት ሰራዊቶች ምክንያታቸው አንድና አንድ ነው የተሸነፉበት ነው መጽሐፍ ሲናገር እርሱን በመስቀል ጠርቆ ኢያዞረ አሳያቸው አለቀነትንና ስልጣናትን ምን ብሎ ይላል ሽሮ በመስቀል ላይ ጠርቆ አሳያቸው ኢየሱስ ክርስቶስ ማሸነፉንና አለቆች ስልጣናት መሸነፋቸውን አውቀዋል ይህ ምስጢር ግን ዓለም ሁሉ እንዲሰማው አይፈልጉም ሰው የሚድንበት ቁልፍ ሐሳብ ያለው ትንሳኤ ላይ ነውና ዛሬም ክርክር አለ ኢየሱስ ክርስቶስ አልተነሳም ብዙ ሃይማኖቶች አሉ በዛ ሁሉ ሃይማኖቶች ውስጥ የኢየሱስ ክርስቶስን መነሳት ትንሳኤውን መቀበል አይፈልጉም ሰይጣን ጋርዶ ሸፍኖ በትንሳኤ ያለውን ምስጢር ሰው ካወቀ ኢተርናል ላይፍ ወይም ዘላለም ህይወት እንደሚያገኝ ስለሚያውቁ እዚህ ምስጢር ተዘግቶ እንዲቀመጥ ይፈልጋል ክርክሩም ይሄ ነበር ቅዱሳን እዚህ ያላችሁ ስለ ኢየሱስ ክርስቶስ ትንሳኤ ዝም ካላችሁ እውነትን ትሸፍናላችሁ እውነትን ትጋርዳላችሁ ያ አደገኛ ሆነባችኋል ጆቻችሁን አንሱ ከዛሬ ጀምሮ ስለ ትንሳኤው ደጋግሜ እናገራለሁ ኢየሱስ ሙታን መካከል የለም ሕያው ሆኖ ኢየሱስ በትንሳኤ በሶስተኛው ቀን ከሙታን መካከል ተነስቷል ኢየሱስ በሶስተኛው ቀን ከሙታን መካከል ተነስቷል ኢየሱስ መነሳቱ ለብዙዎቻችን የማያባራ የምስራች ነው ሁሉ ጊዜ የምንሰማው የምስራች ነው በዚህ ሰዓት ስለ ትንሳኤ ስንናገር ሰይጣን ይቃጠላል ሰይጣን ፈጽሞ መስማት የማይፈልገው ነገር የትንሳኤ ሐሳብ ነው ምክንያቱም ሁሉ ጊዜ ትንሳኤ ሲነገር እርሱ ሽብር ውስጥ ይገባል ምክንያቱም የተፈረደው ፍርድ እውነት እንደሆነ ሁሉ ጊዜ ተመሰክራላችሁ እርሱም ለማያቋርጥ ለብዙ አመታት ወይም ዘመናት በገሃነም ውስጥ እንደሚቆይ ታበስሩታላችሁ በርሱ የተዘጋው ነገር እንደተከፈተ ትነግሩታላችሁ ከጆቹ ላይ የቁልፎቹ ወይም የሞትና የህይወት ቁልፍ እንደተነጠቀ ታወሩታላችሁ እናንተ የዘላለም ህይወት እንዳገኛችሁ የማትሸነፉ በርሱ ስራ ስልጣን እንደተሰጣችሁ የጨለማን ኃይል እንደምትሰብሩ ትነግሩታላችሁ ከዚህ የተነሳ ይጠላችኋል ጆቻችሁን አንሱና ዛሬም ይስማ ጠላት ይስማ ትንሳኤ ሆኗል ኢየሱስ ተነስቷል ጮክ በሉና ተናገሩ ኢየሱስ ክርስቶስ ተነስቷል በሉ ኢየሱስ ክርስቶስ ተነስቷል አዋጅ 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 ጠላት ይስማ ሰይጣን ይስማ ኢየሱስ ምን ብሏል ተነሱ ቆሙ ሁላችሁ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።